ቀጥሎ የፖለቲካ ድርጅቶቹ መሪዎች ንግግር ያደርጋሉ። በቅድሚያ ክቡራቶ ሌንቾ ለታ የኦሮሞ ዲሞክራሲያዊ ድርጅት ala muhtasan biya keset ummat kenya tumaji birada pachu dandoke kana wantiya ta hojjen jankab sena ethiopia keset tabuta walid fidun salpat akuma walid fidun salpatu facawni salpat kana kesa babu of egennu garagara bottu fa tokofa walsobu mala garagara gofne waldro darbu waldremu lechu walchala dagahamu irat hojjechu ra ummata kenya dumaitu ofundrat ilalle obsan waldendenye hojibiya gegeru ka walta insi amma godame kun kajal qabati walta insa kanamo kamadisi se numit shalqa dawit bi professor getachon galta gudaba garu galat ni qalan ummat biyadi yero umman ni gonda bahe igi orno iga kenje orno isa kaske nuti alakana kana twalti wal bashar ne tawo dande dizu la malata alfalgin atarba ala huneta bawanya demo tinishina amanya chilu ሁላችሁም ታቃላችሁ ይቅርታ ግን አልጠይቅም ለምን እኔ የማቀውን አማርኛ ያህል ኦሮምኛ የሚታወቁ ብዙ አይደለም እና ያልኩት ይሄ ያስደስተን እንደዚህ ተገናኝተን በደስታ ወረቀት መፈራረሙ መቀበሉ በጣም ያስደስታል ያበረታታል ነገር ግን ወረቀት መፈራረሙ በጣም ቀላል ንግግር ማድረግ ቀላል በጣም አስፈላጊና ከኛ የሚጠበቀው እዚህ እንደዚህ ተገናኝተን ለጥቂቶችና ሰዓቶች የሚያስደስተን ነገር ተባብለን አገር ቤት እየተካሄደ ያለው ሁኔታ ከዘነጋን ግን ትልቅ አደጋ ነው። የምናደርገው እርምጃ ሁሉ እነዛ ያለቁ ያሉትን ወጣቶቻችንን ያሰርን እንላለን። ሌት ተቀን መስራት አለ። ይሄን ድርጅት የተስማማ ነው ብዙ ፈተናዎች ተጠብቁናል ብዙ ተለያየን ብዙ ጊዜ ቆይተናል ተጋጭተናል በሐሳብ በጦር ሜዳ ያን ቁስል ተውዘን
የበለጠ እንድንተማመን እንቃቀዎች መደረጋለባችሁ እንቃቀዎቹ እናንተንም ይጨምራል ሁሉ በኢትዮጵያ ጉዳይ እኩል አሳቢ ነው አንዳንዶቹ ግን ጥርጣሬ አላችሁ በተለይ ስለ ኦሮሞ ብሔረተኝነት በኦሮሞ ዲሞክራሲያዊ ግንባር ዘንድ ግልጽ የሆነ አቋም ነው ያለን እኛ አንኮንዲሽናል ዩኒቲ አንቀበልም አንኮንዲሽናል አገንስት ዩኒቲ አይደለም አዲስ ኢትዮጵያ እየተመሰረተች ነው ጎንደር ያለው የኦሮሞ ህዝብ ገሜ ነው ሲል ኦሮሞ እንደዛ ሲል ኮንሶ እንደዚህ ሲል አዲስ ኢትዮጵያ አንድነት እየተፈጠረ ነው አይነት በህዝቦች መፈቃቀድና መደጋገፍ ላይ የተመሰረተች አዲስ ኢትዮጵያ እውን ለማድረግ እንጥራለን። ከዚህ በተረፈ ብዙ ቃል ብዙ ነገር አባላሻለሁ። እናዚሁ ላይ